እንደ ብላክ በሚሆን በአቦልድ በመንፈስ ቅዱስ ስም ሰላም ላችኋለሁ። ተወዳችሁ የዕብራውያን መጽሐፍ እየተማርን ያለን ቤተሰቦቼ ሁላችሁ እግዚአብሔር ይመስገን ይህን ሰዓት ስለሰጠን፣ ደግሞ ብሩክ በሆነው ቃሉ በሚሰራ ያው በሆነ ቃሉ ልባችንን ስለሚያንጽ ቤታችንን ስለሚሰራ እግዚአብሔር ይመስገን። ተወዳችሁ በክርስቶስ ዘመዶቼ ዕብራውያን 11:9 ላይ ቆም ነው እምነት እንዴት ህይወት እንደሚመራ እምነት እንዴት ኃይል እንዳለው እምነት እንዴት የሞተውን ነገር እንኳን እንዳለ እንዴ በህይወት የሚጠራ እንደሆነ ያረጀችቱ ማሐፀን እንደምትወልድበት ኃይል እንደሆነ እየተማረን ነው የቆየነው። እምነት ለኖር በተጠራ ነው እግዚአብሔር ጋራ ያለን የግንኙነት ተአምራዊ ግንኙነት ነው እምነት በአጠቃላይና ያን ግንኙነት በልብምድ ማምጣት እንዲገባን ከትናንትናዎቹ ቅዱሳን አባቶቻችን እየተማርን ያለነውን ትምህርት ነው የዕብራውያን ጻፊ ያስቀመጠልን። ከቆምንበት እንቀጥላለን። መንፈስ ቅዱስ ሆይ ልባችንን አብራ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ፣ የግብጽ ሰዎች ግን ሲሞክሩ ተዋጡ። እምነት እንግዲህ ሁለቱን ህዝቦች ከፍሏቸዋል። የኤርትራ ባህር የእምነት ምልክት ነው። ወደታች የሚፈሰው ውሃ በእምነት እግዚአብሔር ሲል አምነው ሙሴና ህዝቡ፣ ሙሴም በበትሩ ሲመታ ህዝቡን በዛ ውስጥ አምኖ መሻገሩ እምነት ነው። ዝም ብሎ ቀላል አድርጋችሁ እንዳታስቡት። የተከፈለ ትልቅ ውሃ ትልቅ ባህር ተመልሶ ቢመጣስ ንፋስ እንደገና ቢመልሰውስ ብሎ መፍራት እንፍራ ካልን እንስጋ ካልን ምንም ችግር የለም። ይሄ ፍርሃት መቼም ካላመነ ልብ ይመጣል። ግን እግዚአብሔር ተሻገሩ ብሎናል ብሎ ባህሩን ሲከፍለው ለሁለት ሲከፈል እስራኤል ውሃውን እንደ ግድግዳ እየተደገፉ ማለፋቸው እምነት ነው። እግዚአብሔር ውሃውን ወደኛ ላይ አይመልስብንም እየከፈለልን እያሻገረን ነው ብለው አምነዋል። ሁልጊዜም ቢሆን መከራን በኛ ላይ አያመጣም እግዚአብሔር፣ የጥፋትን ማዕበል በኛ ላይ አያፈስም። የሚከፍለው ባህር እንድንሻገርበት እንጂ እንድንጠፋበት አይደለም። እና ሁልጊዜ በተሻገራችሁ ጊዜ በባህር ውስጥ ውሃው ይመለስብኛል ብላችሁ አትፍሩ። ብዙ አይነት የህይወት ውሃ ወጀብ ይመጣል፣ ያ ወጀብ ያጠፋኛል ብላችሁ አትፍሩ። ምክንያቱም እናንተ እግዚአብሔር ልጆች ናችሁ። እኛ ነፍሳቸውን ከሚያድኑት እንጂ ከሚጠፉት ወገን አይደለንም። ነገር ግን ያላመኑት በራሳቸው እና በሰይፋቸው በጉልበታቸው በማያድኑ አማልክቶቻቸው የተመኩ ግብፃውያን ግን በገቡ ጊዜ ውሃ ውጧቸዋል። እና ይህን ታላቅ መሻገር የሚችሉ ያመኑ ሰዎች ብቻ ናቸው። ያ መሻገር ዛሬም ከፊት ለፊታችን አለ። ውሃውም አለ፣ መሻገሩም አለ። ግብፃዊ ስሜትም እስራኤላዊ ስሜትም እንዲሁ በኛ ውስጥ አለ። አምነን የምንሻገራቸው ብዙ ነገሮች ከፊት ለፊታችን ይዘረጋሉ። አምነን እንሻገራለን፣ ደግሞ እየፈራን ከኋላ ውሃው ይመለስብኛል እግዚአብሔር ይጥለኛል ካልን ደግሞ ውሃው ይዞ ሊሄድ ይችላል። ስለዚህ የሁለቱ ህዝብ ልዩነት በእግዚአብሔር ላይ ያላቸው እምነትና ክደት ነው። ስለዚህ እስራኤል አምኖ ተሻገሩ፣ ግብፅ ደግሞ በውሃው ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩት በኋላ በእምነት ወደቀ። ጋለሞታይቱ ረሃብ ሰላዮችን በሰላም ስለተቀበለቻቸው ከማይታዙት ጋር በእምነት አልጠፋችም። እንግዲህ እግዚአብሔር ልጆች ስለ ኢያሪኮ ግንብ ሁላችሁም ሰምታችሁ ታውቃላችሁ። የኢያሪኮ ግንብ በኢያሱ 6:1 ጀምሮ መጽሐፈ ኢያሱ ላይ ታሪኩ አለ። ወደ ሀገራቸው ሊደርሱ ጥቂት ሲቀራቸው የሚገኝ ከተማ ነው። ያቺ ከተማ ዛሬም ድረስ አለች። ይች ከተማ እስራኤል ከግብፅ ከመጡ በኋላ ወደ አገራቸው ወደ ርስታቸው የሚገቡባት ደጃፍ ነች። ነገር ግን ያችን ደጃፍ በግንብ ዘግተዋት የኢያሪኮም ጎበዛዝት እስራኤል እንዲያልፉ አልፈቀዱ። እንደ ጥፉ ሲላቸው ልባቸው ጨክኖ ነበር። ጨረቃን የምታመልክ ከተማ ነበረች እና በጨረቃና በሕያው እግዚአብሔር መካከል ነበር ጦርነቱ። በእነሱ አምላክ እነሱ ጨረቃን አምላክ አድርገው ያስባሉ። ከተማይቱም ጨረቃ ከተማ ትባላለች። ህዝቡ ደግሞ እግዚአብሔር ህዝብ ነው፣ አናሳልፍም አሉ። ስለዚህ እግዚአብሔር ለህዝቡ ሊዋጋ ስለወደደ 7 ቀን ግንቡን እንዲዞሩ በሰባተኛውም ቀን መለከት እንዲነፉና ልል እንዲሉ እግዚአብሔር አደረገ። ያም ባደረጉ ጊዜ ትልቁ የከተማው ቅጥር ተደረመሰ። እንዲቀጥ አድርጋችሁ እንዳታስቡት፣ በጣም ጠንካራ ግንብ ነው። በትንሹ 2-3 ሜትር ውፍረት አለው ግንቡ ማለት ነው። እና እዛ ግንብ ላይ ያን ግንብ እግዚአብሔር እንዲሁ በራሱ ኃይል በታተነው ማለት ነው። በእነሱ በእስራኤል እልልታ በእምነት ነው የፈረሰው። እግዚአብሔር ይሄን አድርጎ ሲል
ኢያሱና ሰራዊቱ ያንን አድርገዋል። ያሪኮን ዞራዋል ሰባት ቀን። እግዚአብሔር ሲል ስላረቡ አምነዋል። እምነታቸው እዛ ታውቋል። ስለዚህ በእምነት ግንቡ ፈረሰ። አስቀድመው ያሪኮን የሚሰልሉ ሰላዮች ተልከው ነበር። በተላኩ ጊዜ የተቀበለቻቸው ጋለሞታይቱ ራአብ ነበረች። በከተማይቱ ደጃፍ ተቀምጣ ተሰራ ነበር። እነዚህን ሰላዎች በቤቷ ተቀበለቻቸው። እስራኤላውያን መሆናቸውን አውቃለች። ራአብ የሚወጣ የሚገባውን እያየች በመንፈሷና በነፍሷ ሁኔታዎችን ትመዝናለች። ስለዚህ የእስራኤል አምላክ ታላቅ እንደሆነና እስራኤል ደግሞ ትልቅ ሕዝብ እንደሆኑ ከምትሰማቸው ዜናዎች ተረድታለች። በከተማይቱ ደግሞ ያሉት ጎበዞች መፍራታቸውና መብረክረካቸውን አይታለች። ኃያል ጌታና ኃያል ሕዝብ እየመጣ እንደሆነ በእምነት ተረድታለች። ስለዚህ ሰላዮቹን ተቀብላ አንቺ ቤት እስራኤላውያን ሰላዮች ገብተዋል ስትባል እላይ ደርቡ ላይ ደብቃቸው የሉም ብላ እነሱን ካስመለጠች በኋላ በገመድ በግንቡ በኩል ወርደው እንዲጠፉ በማድረግ ነገር ግን ቃል ግቡልኝ፣ እግዚአብሔር ከእናንተ ጋር ነው፣ በሰልፉ ድል ይሰጣችኋል፣ ከተማችን በእናንተ እጅ ተወድቃለች፣ ያን ጊዜ እንዳታጠፉኝ ማሉልኝ ብላ በእምነት ከእስራኤል ጋር መተባበሯን ከማይጠፋው ወገን ጋር መተባበሯን ያሳያል። እና በሞት ከተማም ያለ ሰው አምኖ ይድናል። ምንም አይነት ቦታ ኑሩ፣ የትም አገር ኑሩ፣ ምንም አይነት ኃጢአትና ክደት ያለበት ከተማም ኑሩ፣ በሱ ላይ ባላችሁ እምነት ትድናላችሁ። እች ሴት በኢያሪኮ ኖራ፣ ነገር ግን የእስራኤልን አምላክ አመነች። የትም ኑሩ፣ በተሰቀለው በኢየሱስ ክርስቶስ እመኑ፣ ትድናላችሁ። እንግዲህ እግዚአብሔር እንዳለው ያ ከተማ ሲፈርስ እንደሰራ ያ ህዝብ ሲበዘበዝ፣ እሷ ግን ከነ ቤተሰቦቿ ተርፋለች። በኋላም ተስፋውን ከሚወርሰው ህዝብ ልጅ ለመውለድ ክርስቶስን በእሷ በኩል አልፎ እንዲወለድ ምክንያት ሆናለች። በእምነቷ እሷ እስራኤላዊ አይደለችም፣ ግን በእምነት የእግዚአብሔር እስራኤል ሆናለች። እና ይቺ ረአብ ክርስቶስን ከሜዳ ተነስተው ያልተቆጠረላቸው ያልተነገረላቸው ህዝቦች ብንሆንም ከሜዳ ተነስተን አሜን ብለን የተሰቀለው የተወለደው የተነሳውን የሞተውን አምነን ስንመጣ እግዚአብሔር የእግዚአብሔር እስራኤል አድርጎ እንደሚቀበለን ማሳያ አነች ረአብ። እንግዲህ ምን እላለሁ? ስለ ጌዲዮን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሄ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። እነዚህ ሁሉ በእምነት ድል ያደረጉ ናቸው። እንደው ለጨረፍት ያክል እነ ጌዲዮን፣ እነ ባርቅ፣ ጌዲዮን እስራኤልን በመሳፍንት ዘመን ነፃ ለማውጣት የታገለ ብርቱ የነበረ ሰው ነበር። በእምነት ብርቱ መሆኑን እግዚአብሔር ከነገረው በኋላ የበረታ ደካማ በነበረ ጊዜ እግዚአብሔር መልአክ መጥቶ ብርቱ ነህ ሲለው መበርታቱን ተቀብሎ በእውነትም ብርቱ ሆኖ እስራኤልን የመራ መስፍን ነው። ባርቅ እንዲሁ በታቦር ተራራ ከጠላት ጋር የተዋጋ ነው። ስለ ሶምሶን በፍልስጤማውያን ከፍልስጤማውያን ጋር የተዋጋ ብርቱ መስፍን ነው። ዮፍታሄም እንዲሁ ተዋጊ እስራኤልን ለእስራኤል የፈረደ መስፍን ነው። ዳዊት በእረኝነት ዘመኑ የተቀባ ንጉስ የሆነና እግዚአብሔር ብዙ እምነትና ምክር ያስተማረው ንጉስ ነው። ሳሙኤልም እንደዚሁ በእምነት በእግዚአብሔር ድንኳን ያደገና እስራኤልን በጽድቅ የፈረደ ሰው ነው። እነዚህ ሁሉ ነቢያት ሁሉ አጠቃላይ ጊዜ የሚያስፈልጋቸው ይህን ሁሉ ቢተረክ እነዚህን ሁሉ ነገሮች ብናነሳ ጊዜ ያጥርብናል ያለው እነዚህ ሁሉ ስማቸው በሺ ዓመታት ጎልቶ እንዲታወቅ ያደረገው እምነታቸው መሆኑን ነው የሚያሳየው። ስለዚህ በክርስቶስ ላይ ያለን እምነት በእግዚአብሔር ላይ ያለን እርግጠኝነት ከዘመንና ዘመን በኋላ የሚያሻገረን እንደሆነ እኛ ብቻ ሳንሆን የልጅ ልጆቻችን ሳይቀሩ የእኛን አምላክ እንደሚጠሩ ማወቅ አለባቸው። ራሳችሁን እንዳትንቁ። እነ ዮሴፍ ተራ ሰዎች ነበሩ። እነ አብርሃምም ተራ ሰዎች ነበሩ። እነ ይስሐቅም ተራ ሰዎች ነበሩ። ከእግዚአብሔር ጋር በነበራቸው ግንኙነት ግን የከበሩ ሰዎች ሆነዋል። ለልጅ ልጅ የሚተረክ ታሪክ ተውልን አልፈዋል። በረከታቸውም እንደዚሁ ተርፎና እኛም እንደዚሁ ተራ ሰዎች ነን። ግን በእምነት እግዚአብሔር ላይ በሚኖረን እምነትና እርግጠኝነት የበረታን ከመጣን ለታሪክና ለታሪክ የሚቆይ ትልቅ የጽድቅ ብርሃን ከኛ ቤት ሊፈስ እንደሚችል እንገነዘብባቸዋለን። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ። ከላይ የጠቀሳቸው አባቶችና ደግሞ መጠቀሳቸውን በአጠቃላይ በእምነት ነገስታትን ድል አድርገዋል። እግዚአብሔር ስም ተዋግተው እግዚአብሔርን አስቀድመው ወጥተው ድል አድርገው መጥተዋል። አብርሃም ከአምስቱ የሰዶምን ነገስታት ከወጉ ጋር ተዋግተዋል፣ ድል አድርገው መጥተዋል። ዳዊት ተዋግተዋል፣ በድል ተመልሷል።
እነዚህ ሰዎች በእምነት መንግስታት እንድላርገዋል ሃያል የነበረው መንግስታት ተሸነፈዋል። እንደዚሁም ደግሞ ጽድቅንም አድርገዋል። መልካም የሚባለውን ነገር ሰው ይናቀው ደፍረው አድርገው ከብረውበታል። በእምነት የተሰጠው የተስፋ ቃል አገኙ። አዎ የተስፋት የሰጠው የተስፋ ቃል ክርስቶስ ነው። ለዚህ ሁሉ አባቶች ክርስቶስን በመሳላይ ተውታል። ገምሶቹም ወልደውታል። አብርሃም ወልደውታል። ነራብ ነዳዊት ክርስቶስን ወልደውታል። በእነሱ ዘር በኩል ነው ያለፈው። የተስፋውን ቃል አግኝተውታል። ገምሶቹ በመሳሌ ማይተውታል። እግዚአብሔር የገባላቸው ደግሞ ቃል ኪዳን ፈጽሞላቸዋል። ከባርነት ወጣላችሁ እንዳላቸው ወጥተዋል። ድል ታረጋላችሁ እንዳላቸው ድል አርገዋል። ትገዛላችሁ እንዳላቸው ገዝተዋል። ብርቱ ናችሁ እንዳላቸው ነገዴውን ብርቱ ሆነዋል። የተቀበሉትን የተሰጣችሁ ተስፋ ቃል አግኝተዋል። የአንበሶቹን አፍ ዘግተዋል። የእሳትንም ኃይል አጥፍተዋል። የአንበሶቹን አፍ ያዘጉ እነ ዳንኤል ናቸው። እነ ዳንኤል የአንበሶቹን አፍ ዘግተዋል። በእምነት እግዚአብሔር ይችላል፣ እግዚአብሔር ያድናል። ከአንበሶች አፍ ብለው ጨክነው ስላመኑት በባቢሎን ምድር ከአናብስት አፍ አድኗቸው እግዚአብሔር ታዳጊ እንደሆነ አሳይተዋል። ሶስቱ ህፃናት ከእሳት እንዲዋወጥ ወጥተው እግዚአብሔር በእነዚህ ህፃናት ውስጥ ኃያል ታዳጊ እንደሆነ አሳይቶናል። እነዚህ ሁሉ በእምነት ነው የበረቱት። ከሰይፍም ስለት አምልጠዋል። ከሰይፍ ስለት ያመለጡ ብዙ ናቸው። እነ ጳውሎስ በተለያየ ዘመን ከሰይፍ ስለት ከአድማ አመልጠዋል። ከድካማቸውን በርትተዋል። እምነት ሰዎች ሲደክሙ የሚያበረታ ነው። ይህንን ወደፊት በደንብ በሰፊው እንማረዋለን። እምነት ሰዎች ሲደክሙ ሲዝሉ የሚበረቱበት ትልቅ ጸጋ ነው። ከድካማቸው በረቱ። በጦርነት ኃይለኞች ሆኑ። በጦርነት ኃይለኞች ሆኑ። ተዋጊዎች በመሆን በጦርነት ማንም የማያሸንፋቸው ነው። ሶምሶን አንድ ሰው ነበር፣ ግን ሺዎችን ይገድል ነበር። ይሄ በእምነት የሆነ ትጥቅ ነው እና የባዕድ ጭፍሮችን አባረሩ። በእምነት በጠላቶቻቸው ላይ ድል ስላገኙ የከበቧቸውን አሕዛብ ድል አድርገዋል። ደግሞ ብዙዎች ቅዱሳን ባዕድ የተባሉ አጋንንትን በኢየሱስ ክርስቶስ ስም አስወግደዋል። ከሀገር ከምድር ከገጠር ከተማ ጠርገው አባረዋል። እንደነ ተክለ ሃይማኖት አይነት ሰባኪዎች በኢትዮጵያ ምድር የነበረውን የተወሳሰበ የጣዖት አምልኮ ሰባብረው አልፈዋል። ጳውሎስን የመሰለ አገልጋይ በአውሮፓ የተዘረጋውን የጣዖት አምልኮ ስር በጣጥሷል። የባዕድ ጭፍሮችን በእምነት አባረዋል። እንግዲህ እዚህ ላይ ይቆየን፣ ቀሪውን ደግሞ በሚቀጥለው እንማራለን። ይህ እንግዲህ የእምነት ኃይል ሰዎች ሆነው አሁን እንደምንለው ተራ ሰዎች ሆነው ግን ድንቅ መሆን የቻሉበት ያበሩበት ምሳሌ የሆኑበት የሺህ ዘመናት ትምህርት የሆኑበት ትልቁ ኃይል እምነት መሆኑን እግዚአብሔር ላይ እርግጠኝነት ጭክን ያለ እርግጠኝነት እንደነበራቸው ነው የሚያሳየው። ጸጋው ይደግፈን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ።